በኢትዮጵያ በኮቪድ-19 የተያዙ ሰዎች ከ15000 አለፉ። ባለፉት 24 ሰዓት በተደረገው 6503 የላብራቶሪ ምርመራ 653 ሰዎች በኮቪድ መያዛቸው ሲረጋገጥ የ11 ሰዎች ህይወት አልፏል። በተጨማሪ በትናንትናው ዕለት 170 ሰዎች አገግመዋል። በአጠቃላይ በሀገራችን በኮቪድ-19 የተያዙ ሰዎች 15200 የደረሱ ሲሆን የሟቾች ቁጥር 239 ደርሷል። ከበሽታው ያገገሙ ሰዎች 6526 ናቸው። መርማሪ ፖሊስ የሰራውን ተጨማሪ የምርመራ ስራ ይፋ ያደረገ ሲሆን ከ9ኙ ተጠርጣሪዎች መካከል 8ቱ የአቶ ጀዋር መሐመድ ጠባቂዎች ሆኑ በፖሊስ ምርመራ ላይ መቃወም ያቀርባሉ። መርማሪ ፖሊስ ባለፉት 11 ቀናት ሰራው ያለው በተጠርጣሪዎች ላይ የተያዙ መሳሪያዎችን ምርመራ አድርጓል። 10 የተከሳሽ 20 የምስክር ቃል ተቀብሏል። አንደኛ ተጠርጣሪ አቶ ሐምዛ ቦርና የተለያዩ ሚዲያዎችን በመጠቀም ብሔርን ከብሔርና የሃይማኖት ግጭት ያደረጉትን ቅስቀሳ የሚያመላክት የቪዲዮ ማስረጃ ሰብስቤያለሁ ብሏል። በተጨማሪ አንደኛ ተጠርጣሪ በኦሮሚያ የተለያዩ ቦታዎች የብሔርና የሃይማኖት መቀስቀሳቸውን የሚያስረዳ የምስክር ማስረጃ አግኝቻለሁ ብሏል። ከ3ኛ እስከ 8ኛ ያሉት ተጠርጣሪዎች ከአዲስ አበባ ብቻ 14 ሰዎች እንዲሞቱ ምክንያት መሆናቸውን በምስክር ተረጋግጧል። ከ350 ሚሊዮን ብር በላይ የሚገመት ንብረት መውደሙንም ማስረጃ ሰብስቧል። በተጠርጣሪዎች በተፈጸመ ወንጀል ቡራዩ ላይ 4 ሰዎች ሲሞቱ 4 ሰዎች ከባድ ጉዳት እንደደረሰባቸው ማስረጃ ሰብስቧል። ከባድ ጉዳት ያደረሰውን የህክምና ማስረጃና ህይወታቸው ያለፉትን የአስክሬን ምርመራ ውጤት የመቀበል ስራ እንደሚቀረው ገልጿል። ተጠርጣሪዎቹ በሚሰጣቸው ትዕዛዝ ከሰኔ 23 እና ሰኔ 24 በፊት በተለያየ ጊዜ በተፈጸመ ወንጀል ሌላ ቅኝት አግኝቻለሁ ብሏል። ሌሎች በርካታ የሰዎችና የሰነድ ማስረጃዎችን ለማሰባሰብ ተጨማሪ 14 ቀን ይሰጣል ብሏል። የተጠርጣሪዎች ጠበቆች ምርመራው ተገቢነት የለውም ብለዋል። የሚቀርበው ምክንያት ተጨማሪ ጊዜ የሚያሰጥ አይደለም ብለዋል። በእጃቸው ተገኘ የተባለው መሳሪያ በየጊዜው የቁጥር ስህተት በመርማሪ ፖሊስ እየቀረበ ነው፣ ግልጽ አይደለም ብለዋል። አራት ተጠርጣሪዎች ከሌሎች ታሳሪዎች በተለየ ከቤተሰብ ጋር እንዳይገናኙ ተደርጓል። በስልክ ቤተሰብ ማግኘት አልቻሉም ብለው አቤቱታ አቅርበዋል። አንድ ተጠርጣሪ በተለይ የልጆች አባት በመሆኑ ልጆቹ በኪራይ ቤት እንደሆኑና የሚበሉትና ያሉበትን ደረጃ ለማወቅ በስልክ መገናኘት አልቻልኩም ሲሉ አቤቱታ አስመዝግበዋል። አቶ ሐምዛ ቦርና አክቲቪስትና ጋዜጠኛ ሆኜ በውጭ ሀገር ስኖር ነበር። ለውጥ መጣ መባሉን ሰምቼ ወደ ሀገር ውስጥ የመጣሁትኝ የተለያዩ ሚዲያዎችን ተጠቅሜ ህገ መንግስታዊ መብቴን ተጠቅሜ ራሴ ያመንኩበትን ሀሳብ ገልጫለሁ። ከዚህ ወንጀል ጋር የሚያገናኝ ነገር የለም ሲሉ ተቃውመዋል። አቶ ሐምዛ አካውንታቸው መታገዱን በመንግስት ግብርን እንድንከፍል ህጋዊ ውክልና ይሰጠን ሲሉ አቤቱ አስመዝግበዋል። ፍርድ ቤት ተጠርጣሪዎች ከቤተሰቦቻቸው ጋር እንዲገናኙ በስልክም ቢሆን እንዲገናኙ ትዕዛዝ ሰጥቷል። አንደኛ ተጠርጣሪ ህጋዊ ውክልና የሚያገኙበትን ወይንም የሚሰጡበትን መንገድ እንዲመቻችላቸው ትዕዛዝ ሰጥቷል። የምርመራው ሂደት ሰፊና ውስብስብ በመሆኑ ተጨማሪ 8 ቀን ፈቅዷል። መረጃው ከፋና ብሮድካስቲንግ የተሰበሰበ ነው። ግብጽ በግድቡ ጉዳይ ከወታደራዊ ይልቅ ዲፕሎማሲያዊ አማራጮችን እንደምትጠቀም አስታወቀች። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ሀገራቸው በህዳሴው ግድብ ጉዳይ ከወታደራዊ ይልቅ ዲፕሎማሲያዊ አማራጮችን እንደምትጠቀም አስታወቃቸውን አልአይን ዘግቧል። ፕሬዝዳንት አብዱል ፈታህ አልሲሲ ይህንን ያሉት የተለያዩ የልማት ፕሮጀክቶችን መርቀው ንግግር ባደረጉበት ስነ ስርዓት ላይ ነው። ግብጽ የኢትዮጵያን ልማት ትደግፋለች ያሉት ፕሬዝዳንቱ ድጋፉ ታሪካዊ የባሉት የውሃ ድርሻዋ ላይ እንደማይሆን ግን ተናግረዋል። በግብጻውያን ጽናትና ድጋፍ የሀገራቸውን ጥቅም ባስጠበቀ መልኩ ከስምምነት እንደርሳለን ብለው እንደሚያስቡም ነው ፕሬዝዳንቱ የተናገሩት። ግብጽ፣ ኢትዮጵያና ሱዳን በግድቡ ጉዳይ ስምምነት ላይ ለመድረስ አሁንም በአፍሪካ ህብረት አሸማጋይነት በመደራደር ላይ ናቸው። ዛሬ ፍርድ ቤት የኢንጂነር ይልቃል ጌትነት ጉዳይ ተመልክቷል። የዛሬው ቀጠሮ መርማሪ ፖሊስ ባለፈው በነበረው ቀጠሮ ተጠርጣሪዎችን ከወንጀሉ ጋር ያላቸውን ግንኙነት ለብቻ ነጥሎ ለማቅረብና የደረሰበትን አጠቃላይ ሁኔታ ለፍርድ ቤት ለማሳወቅ ነው። መርማሪ ፖሊስ ሰራዋቸው ያለው ስራ ተጨማሪ ምስክሮችን ሰምቻለሁ፣ ከወንጀሉ ጋር የተያያዙ እቃዎችን ለምርመራ ለፌዴራል ፖሊስና ለብሔራዊ ደህንነት ልክ ያለው ውጤት እየጠበቅኩ ነው ብሏል።
የንብረት ግምት እንዲላክ ያስክሬም ምርመራ ሪፖርት እንዲላክልኝ ለሚመለከታቸው አካላት ልካለው ብሏል። እነዚህ ስራዎች ለሚቀሩኝ 14 ቀን ይሰጠኝ ብሏል። የኢንጂነሪ ልቃል ጠበቃ አዲሱ ጌታነህ ኢንጂነሪ ልቃል ከወንጀሉ ጋር ያላቸው ግንኙነት በምን ሁኔታ እንዴትና መቼ እንደተፈጸመ ፖሊስ እንዲያቀርብ ነበር የታዘዘው። የ14 ሰዎች ህይወት አልፏል፣ ለዛም ውጤት ተጠብቃለው፣ ንብረት ወድሟል ከመአለት ያለፈ ተለይቶ የተሳትፎ ደረጃ ስላልተገለጸ ለ27 ቀናት በቁጥጥር ስር አውሎ ምርመራ ሲያደርግ ነበር። ተጨማሪ ጊዜ ያስፈልግም፣ መዝገቡ ተዘግቶ በነጻ ይለቀቁ ብለዋል። ፍርድ ቤት የተጠርጣሪ ጠበቃና ቤቷ ሰምቶ መርማሪ ፖሊስ የጠየቀውን ጥያቄ ተመልክቶ ተጨማሪ የጊዜ ቀጠሮ አስፈልጊ ነው አይደለም የሚለውን ለመወሰን ለሐምሌ 24 ቀጠሮ ሰጥቷል። ዶክተር አብይ ከፖለቲካ አመራሮች ጋር እየተወያየ ነው። ጠቅላይ ሚኒስትር አብይ አህመድ በወቅታዊ አገራዊ ጉዳይ ዙሪያ ከተለያዩ ፖለቲካ ፓርቲ አመራሮች ጋር እየተወያዩ እንደሚገኙ ኢብኮ ዘግቧል። ውይይቱ በመንግስትና በፖለቲካ ፓርቲዎች መካከል በወቅታዊ የሀገሪቱ ጉዳዮች ላይ ያተኮረ ነው ተብሏል። በቀጣይ ሀገራዊ ምርጫን በሚመለከት ከዚህ በፊት ተደርጎ ከነበረው ምክክር የቀጠለ ውይይት እንደሚደረግ ተገልጿል። በዚህም እስከ 7 በሚደርሱ አጀንዳዎች ላይ ምክክር ለማድረግ ስምምነት ላይ የተደረሰ ሲሆን በመጀመሪያ ግን ውይይቱ የሚደረግባቸው 4 አጀንዳዎች መለየታቸው ተገልጿል። በቅድሚያ ሀገራዊ መግባባት ላይ ውይይት ለማድረግ መስማማታቸው የተገለጸ ሲሆን በዚህ ጉዳይ ላይ ገለጻ ለማድረግና ለማወያየት ከተለያዩ ፖለቲካ ፓርቲዎች ሰዎች መመረጣቸውን ከኢብኮ የተገኘው መረጃ ይጠቁማል። የቸልተኝነት ሁኔታው በዚህ የሚቀጥል ከሆነ አስከፊ ጊዜ መምጣቱ የማይቀር ነው። ዶክተር እስማኤል ሸምሰዲን በሚሊኒየም አዳራሽ የኮቪድ-19 ማዕከል ከጽኑ ህሙማን መለስተኛ የሆኑ የሚታከሙበት ኦክስጅን ያላቸው 130 የህሙማን አልጋዎች በሙሉ መሙላታቸው ተገለጸ። በኢትዮጵያ አሁን ያለው የኮሮና ቫይረስ ሁኔታ አስከፊ ደረጃ ላይ እየደረሰ ነው ተብሏል። የማዕከሉ ኃላፊ ዶክተር እስማኤል ሸምሰዲ እንደተናገሩት ከዚህ ቀደም የበሽታው ምልክት የሌላቸው ሰዎችን ሲቀበል ነበር። ከተቀበላቸው 74% ያህሉ አገግመው የወጡበት ጊዜ የነበረ ሲሆን አሁን ግን ኦክስጅን ያላቸው 130 አልጋዎች ሞልተው ሌላ አማራጭ እስከ መወሰድ ተደርሷል ተብሏል። አሁን የሚታየው የቸልተኝነት ሁኔታ በዚህ የሚቀጥል ከሆነ አስከፊው ጊዜ መምጣቱ የማይቀር እንደሆነ ተናግረዋል። ምንጫችን ሸገር ኤፍኤም 102.1 ነው።